ሰላም ሰላም ኢትዮጵያውያን የአገሬ ልጆች እንዴት ናችሁ? በረከት ገበሬዋ ነኝ። እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። ዛሬ አንድ ትዝብቴን ልነግራችሁ ነው የመጣሁት። ሰሞኑን ልጆቼን ለማድረስ አዲስ አበባ ሄጄ ነበረ። ቲማቲም 80 ብር ሲሸጥ አይቻለሁ። ነጭ ሽንኩርት 100 ብር 120 ብር ሲሸጥ አይቻለሁ። ካሮት 70-80 ብር ሲሸጥ አይቻለሁ። ይሄ ከጀርባዬ የምትመለከቱት ቲማቲም በባለፈው ዝዋይ ዱጉዳ ወረዳ ስተክል የተወሰነ ወደ 12000 የሚሆን ቲማቲም አምጥቼ እዚህ ተክዬ ነበረ። እንግዲህ አሁን ደርሷል፣ የምስራች መለቀም ጀምሯል ማለት ነው። እና እኛ ከዚህ ስንልክ 35 ብር 40 ብር ሂሳብ ነው ከዚህ ግቢ የሚወጣው ቲማቲም። አዲስ አበባ ግን በምን ስሌት ነው 80 ብር ሊገባ የቻለው? አንደርስታንድ ማድረግ አልቻልኩም በእውነት። እና ህግ ነጋዴዎች፣ ደላሎች፣ አንዳንድ ሰዎች የዚህን ያክል እጥፍ እኛ እንኳን 5 ወር ሙሉ ተንከባክበ ነው የዚህን ያክል ትርፍ አናገኝበትም። የዚህን ያክልም እጥፍ ድርብ የሆነ ትርፍ ለምን እንደሆነም አይገባኝም። እባካችሁን ህዝቡ ላይም እላፍ የሆነ ሂሳብ ባትጭኑበት። እኛም አምራቾች ነን፣ በቂ ነው የምንለውን ሂሳብ እንሸጣለን። እናንተም ደግሞ ከወሰዳችሁ የተወሰነ ያክል ትርፍ ካገኛችሁ ይበቃችኋል። ይሄንን በጣም ታዝቤያለሁ። በቅርቡ ደግሞ ማለት ነው ወደ አዲስ አበባ መጥቼ የአትክልት ማከፋፈያ በእርሻ መሸጫ ዋጋ እንደምከፍት እርግጠኛ ነኝ። በጣም በቅርቡ ጠብቁኝ። አመሰግናለሁኝ።